ይስጥልኝ እንዴት ሰንብታችኋል የሰሙን አዲስ ፕሮግራም ወደ እናንተ እናደርስበት ሰዓት ላይ ደርሰናል ዛሬ በሰሙን አዲስ እንግዳ የተሰኘ ቲያትር ይቃኛል ይሄንን ቲያትር ለመቃኘት ደግሞ አዲስ አበባ ቲያትርና ባህል አዳራሽ ተገኝተናል እንደምትመለከቱት አዲስ አበባ ቲያትርና ባህል አዳራሽ ወይም መዘጋጃ ቤት ተመልካቾቹንም በዚህ አይነት ሁኔታ የሚቀበልበት ቲኬት ቆርጠው እዚህ ቁጭ ብለው የሚጠብቁበት መንገድ አዘጋጅቷል አሁን ቲያትሩን ለመመልከት ወደ ውስጥ እንገባለን ከዛ በኋላ ደግሞ ስለ ቲያትሩ ዳሰሳ ወደ እናንተ እናደርሳለን ባለሙያዎቹንም እናነጋግራለን ቆይታችሁ ከሰሙን አዲስ ጋር ይሁን ከሌላው ሰው ይልቅ የኪነ ጥበብ ሰዎች የልባቸውን የሚናገሩ ነበር የሚመስለኝ። የልብ መናገር አባዬ አንተ አታውቃቸውም እባክህ እነሱ ነው። ስማ ቃለ መጠይቅ ላይ የሚናገሩት እኮ የፈጠራ ነው ደበኛ ልብ ወለድ። እንዴት ማለት? የሚናገሩት እውነቱን ሳይሆን ሰው የሚፈልገውን ነው። ግን እውነት ሌሎች ባልና ሚስቶች ብቻቸውን ሲሆኑ ምን ይሆኑ የሚሰሩ? ምን ይሰራሉ? ምናልባት ሚስትየው አንዳንድ አሉባልታ ትነግረዋለች። ባልየው ደግሞ መስሪያ ቤታቸው በሱ ትከሻ እንደሚንቀሳቀስና እድገት ሲመጣ ግን እሱን እንደሚዘሉት እያሟተለ እንግዳ ቲያትር ሙሉ ዝግጅቱ በአንድ ትዕይንት ነው የሚያልቀው እንግዲህ የዚህ ቲያትርን ሙሉ ሐሳብን ዝግጅት እንዲሁም ትወና ሊነግሩን ተዘጋጅተዋል ወደ እነሱ ሄዳለሁ እኔ ደጋግሜ ነው ያየሁት ብዙ ለየት ያሉ ነገሮች አግኝቼበታለሁ እናንተ ደግሞ ቲያትሩ ምን ይመስላል የሚለውን ከሐሳቡ ከይዘቱ ጀምሮ እንደዚሁም ስላትዋወኑ ትንሽ ነገር እንድታስረዱኝ እፈልጋለሁ ኦኬ እሺ ለነገሩ መነሻ ሐሳቡ ብዙ የተወሳሰበ አይደለም እንዲያውም በአገር ፍቅር ቲያትር ሲጀመር አካባቢ የተሰራ ቲያትር ነበር ድሮ ምንድነው የባል ሚስት ውሽማ ያሉበት ነው እና ባልየው ሲወጣ ውሽማ ይገባል ከዛ ባልየው ሲመለስ ውሽማን ተደብቀዋለች ሚስት እና ላው ላይ ጥጥ ትፈትላለች ከዛ በኋላ ሰውየው ባልየው እየተቆጣ ሲናገር ሰውየው መንቀጥቀጥ ይጀምራል ከዛ የሆን ፈልው ጥጥ ምናምን ተቀጥቀጥ አዎ አሁን ይሄ እንግዲህ መጀመሪያ አካባቢ የተሰራ ቲያትር ነው ሶ ሐሳቡ ከዛ ጋር ይመሳሰላል ልዩነቱ ግን ምንድነው ይሄኛው ከዛም ይረቃል ዘመናዊም ነው የሚነሱት ሐሳቦች ትንሽ ወሰብሰብ ይላሉ እና ግንኙነቱ ግን ባጭሩ ይሄ ሆኖ በባልና ሚስት መካከል ያለው ህይወት ትንሽ አስቸጋሪነት ይታይበታል እንግዳው ሲመጣ እንግዳው ውሽማ ነው አይደለም የሚለውን ነገር ለመወሰንም ይከብዳል ስለዚህ ያንን ለተመልካቹ ነው ምንቶ የሰው የመጣው ከሴትዮዋ ጋር ፍቅር ይዞት ነው ወይስ እንደማንኛውም እንግዳ ተጋብዞ ስለሆነ ብቻ ነው የመጣው ባልየው የሚቀናው የምሩ ነው ወይስ ያስመሰለ ነው እንዲህ መሳሰሉ ለመመለስ የሚያስቸግሩ ጥያቄዎች አሉና ትንሽ ለየት የሚያደርገው እንግዲህ ይሄ ነው ለነገሩ እዚህ ቤት እንግዳ አይከበርም እኔም ቁጭ ባል ተባልኩበት ነው ቁጭ እኔም ልቀመጣ የህይወትን ግብ ታቋለ አቤት መቼም አንድ ሰው አለ ምክንያት ወደዚህ አይመጣም ተጋብዤ እኮ ነው የመጣሁት እንዴ ወደዚህ ምድር እንግዳ ላይ ያየሁት ነገር እኛ በባህላችን እንግዳ ይከበራል እዚህ ቤት እንግዳ አይከበርም የትዳር አኗኗሩም ለየት ያለ ነው እኛ በልማድ ያዝነውም ይሁን በባህላችንም ባስተሳሰባችን የለመድነው አይነት ነገር አይደለምና ብዙ ነገር ይጣሳል ደራሲው ለምን ትጥስብናለ ተዋኙ ደግሞ ይሄ ድርሰት ላይ ለመተወን አንተ ይበልጥ ያነሳሳህና የፈለክበት ምክንያት ምንድነው? ይጣሳ ላይም አስተያየት ይኖረኛል ነገር ግን የመጀመሪያ ክፍት ነው ለሱ ካስት ለመደረግ ከዚህ በፊት እንግዳን አይቻለሁ
بإلسابيت ملاكو جيك بتاعم ورق يونيش أكترس سالج ماني أنت ساتة تون بالبفيت مالتنا جانا أماتر تواني عنونن بسماني أمنا من نورن ماني سماني عرات سماني عرات بزاقزي يعو بزوم مقاتو ميلنم بزوم مالقبانم تفري عالمو ميجاواتو نسوناتو ميجاواتو تينبرونا نسون سلم من نود نسون لما يتني قبانو بزوم ما يقبانم نبرا كذابو حالا يعني أيوة تنقدرنا جنا هون يالله تنقدر بمجمر الدرجة لا يالله نيماني بمنقد مرتون كاستن ده تدرج كسون تيجي ولا شيء نيجني عن كاست سدرج بزوت ياتروي صار يشالله بتأمنه ده سياله نقدر يعني أيوة ده سميلوين قون نوتشنا بروت آهون ده مو بزونا كروش كليري هونو بات يمكن ياتوم بزوج زي نقدر لسا وروك نوصل لوك رايجا بانيال እንግዳ በጣም ሩቅ አይደለም ይሄኛው ቲያትር ሐሳቡ ሩቅ ነው ለሰው ይላሉ አንዳንዶች ይላሉ ግን ሐሳቡ ሩቅ አይደለም ብዙ ባሁን ባሁን ዘመን ባሁን ዓለም በየቤቱ ማለት ነው በየቤቱ እንግዳ ነው እንጂ ማይጋብዘው ወይም ማንጋብዘው የብዙ ሰው ላይፍ ወይም ትዳር ይሄ ነው የሚመስለኝ ስለዚህ ቲያትሩንም ስንሰራ አብዛኛው ተመልካች የሚያስቀው በህይወት ውስጥ ስላለ ነው ቋንቋዎቹ ያስቁታል እና መድረክ ላይ ሆኚ ስሰማ የምንኖረውን ህይወት ስለሆነ የሚነግረን ያስቀናል ምንድነው ምን ይኮረኮሩት ያል ይባላልና ስመረጥ እጅግ በጣም ብዙ ቲያትሮችም ሰርቼ ለኔ በጣም ስፍራ መሰጣቸው አሉ ስፍራ ከመሰጠው ቲያትር አንዱ እንግዳ ነው በጣም ደስተኛ ሁለት ቲያትር በቀን ውስጥ ሁለት ቲያትር መስራት በጣም ጉልበት ያደክማል ሁድሁድ ሁለቴ ነበር መጣ ሁለቴ ነው የሚታየው እና ሁለቴ ሲታይ እኔ የውነት ሶስተኛ ቲያትር ሶስተኛ በሰራ ደስ ይለኛል እንግዳ ለሶስተኛ ጊዜ እንግዳን በሰራ ደስ አረ ነገሩ አይደክም እስከመጨረሻው ሰዓት ሳይ ግን አድካሚ ነው ግን አይደክመኝም ምክንያቱም ይሄ ደስ ብሎኝ ስለምሰራው ነው አሁን ግን አንዴ ብቻ ነው የሚታየው አዎ አንዴ ብቻ ነው አሁን የሚታየው ወደፊት ገና አራቴም ሊታይ ይችላል እሱ አይታወቅም ወደ ቀደሙ ጥያቄ ለመለስ ማን ያዘዋል ወደ አንተ እነዚህ እዚህ ላይ ያሉ ጽንሰ ሐሳቦች አሉ ፍልስፍናዎች አመለካከቶች ምናልባት ያንተ አመለካከት ሊሆን ይችላል አላቀም በቲያትር መልክ ያስቀመጥከው የምታነሳቸው ሐሳቦች የኛን አስተሳሰብ ልማዶች የሚጥሱ ነገሮች አሉት በያስባለውና እኔ ምን ትላለህ እንግዲህ አንዱ የሚነሳው ነገር በአጠቃላይ ስለ መሰለቸት ነው እና ኑሮ የሚሰለቸን ጊዜ አለ አንዳንድ ነገሮችን እንደጋግመን ስናረጋቸው የሆነ ደረጃ ላይ ይሰለቹናል ስለዚህ ለውጥ እንፈልጋለን በአብዛኛው የቲያትሮቹ አቀራረብ የታሪኮቹ አወቃቀር ተመሳሳይ ነው ተቀራራቢነት አለው በመሰረት አለ ብዙ ጊዜ መድረክ ላይ የሚታዩት በሌላም ነገሮች ወጣ ከዛ ወጣ ብሎ የተመልካቹን የሚፈትን እንዲያስብ የሚያረግ አይደለም በአብዛኛው ማለት የሆነ ታሪክ ጀመራል ይወሳሰባል መጨረሻ ከፍተኛ ደረጃ ላይ ደርስና ይቋጫል ከተቋጨ በኋላ ዘው ወይ ያጨብጭቦ ወይ እንዳሰብኩት እንኳን ተፈታልኝ ብሎ ይሄዳል ከዛ በኋላ ያ ነገር ውስጥ ነው የሚገባው ስለዚህ አሁን አንዱ ማረግ የፈለኩት ሰዎች ከቲያትሩን ከጨረሱ በኋላ መዋየት የለባቸው ነው ራሳቸው መጠየቅ አለባቸው አንደኛ ያዩት መድረክ ላይ ያዩት ህይወት ከነሱ ህይወት ጋር ምን ያህል ይቀራረባል ምን ያህል ይለያያል ሁለተኛ የቀረቡት ሐሳቦች ምንድናቸው እነዛ ሐሳቦች ስለነዛ ሐሳቦች በርግጠኝነት መናገር ይችላሉ ወይ እነሱ አይነት ምንድነው ይባለው እንደ ተግዳሮት ነው ይባለው እንደ ቻሌንጅ ማቅረብ ነበር ሐሳብ የነበረኝ በዛ ማከል እንግዲህ ከውጪ አንዳንድ ፕሌዎች አነብ ነበር የነ ሳሙኤል ቤኬት አይነት አብዘርድ ቲያትር የሚባል እና የሱ ተጽዕኖ በመጠኑ አድሮብኛል እና የተወሰኑትንም ተርጉሜ ሰርቻለሁ የነ ሃሮልድ ፒንተርን ቲያትር አብዘርድ ቲያትሮች ተርጉሜ ሰርቻለሁ ከዛ በኋላ ነው እንግዲህ እንግዳ የመጣው እንግዳ ሲመጣ ሁለት ካፕል ጓደኛሞች ኦር ባልና ሚስት እንግዳ ይጋብዙና በተለያየ መንገድ ይፈትኑታል የሚለው
አይዲያ እና ይሄ ከኛ ባህል ጋር እንደሚጋጭ አይቻለሁ ምክንያቱም ቀደም እንዳልሽው እንግዳ ተከብሮ በተለይ በገጠሩ አካባቢ ሲመጣ ምግብ ተዘጋጅቶ ቀርቦለት ጁናስ ታጥበነው መጨረሻ ላይ እግሩን አጥበነው መኝታችንን ለቀን ነው እናስተኛው ይሄ ባህላዊ የሆነና የሚያቆራ ባህላችን ነው እየቆየ ግን የሰዎች ግንኙነት የዛ አይነት አልሆነ ባንድ በኩል ባህላችን መለወጡን ግንኙነታችን መለወጡን ያሳያል ሰዎችን ግንኙነት በተለይ የባልና የሚስቱን አንድ ከዛ በኋላ የሁለቱና የእንግዳው ግንኙነት መለወጡን ያሳያል ስለዚህ ያ ጥሩ ስሜት ሰጠኝ ያሰብኩት ነገር ሊያወጣልኝ ይችላል ብዬ አሰብኩኝ እዚህ ላይ ግን ማን ይቅርታ ኤደንም የምትለው ነገር እንትን ስላላለኝ ነው ይሄ ተጥሷል ይባላል እንደ ሐሳብ ግን በዋናነት ምናቀው ነገር ለእንግዳ ጎንበስቀና ሲባል ነው ነገር ግን እዚህ ቤት እንግዳ እንደዛ አይነት አይደለም ለእንግዳ ያለው አመለካከት እንግዳ መጫወቻ ነው በየሳምንቱ አዳዲስ እንግዳ ያመጣችሁ እንግዲህ ተጫወቱበታላችሁ ወይ ደግሞ የእለት ኑሯችን መቀስቀሻ ወይም ደግሞ እንዴት ነው ለመኖር ጊዜ ማሳለፊያ ታደርጉታላችሁና የሐሳብ ኬት ነው የመጣው ያንን እኛ የለመድነውን አይጥስም ወይ አሁን ያለው ኡነታ ይሄ ነው ብዙዎቻችን ምናልባት እንግዳ አርገን ቤታችን አንቀልድበት እንጂ ብዙ የነበሩት በፊት አሁን አልጋ ለቆ መተኛት ከባር ነው ባልና ሚስት ሁሉ መሬት አድረው ሰው አውጥተው ያስተኙ ነበር አሁን መሬትም አይደለም ሶፋም ላይ ታደረ ጥሩ ነው ካለው ሁኔታ አንጻር ኡነታ ነው አሁን ዘመኑን ጊዜውን የዋጀ ነገር ነው የሚመስለኝ ነው ለዚህም ነው ቀድምም የተናገርኩት ብዙዎቹ መናገር የለብንም ሰው ነው መመልከት ያለበት ነገር ግን ብዙ ሊመረምራቸው የሚችል ብዙ በትዳር ውስጥ በቋንቋ ውስጥ በባህል ውስጥ ባፈጣጥራችን እነዚህን ውስጥ ብዙ ነገሮች ያሉት ይመስለኛል እና ቀድም የተጣሰ የሚባለው ነገር ከማን ጋር ብዙ ነገር አከራለን እስቲ እኔ ሪያሊስቲክ ነው የምለው ሪያሊስቲክ ፕሌይ ነው ኖ አብዘርድ ነው የሆነ አብዘርድ ነገር ቋንቋዎች አብዘርድ የሆኑ ነገሮች አሉት አዎ እሱ ላይ እንተማመናለን አሁንም ልክ እንዳንቺ ላንቺ እንደመለሰው ወይም ለተመልካች እንደመለሰው ለኔም ስለመለሰልኝ ነው በማል ይከፋት አዎ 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 ለነገሩ አሁን ለምሳሌ እንግዳ ቤታችን ሲመጣ ጥሩውን ወንበር ነው ምንጋብዘው እዚህ ጋር አባከ የተመቸው እንደዚህ አሁን ለምሳሌ እዚህ እንግዳ ላይ ሲመጣ ምንድነው እንግዳው ይወጣል እዚህ ማከል ወንበር ላይ ነው ሊቀመጥ የሚሞክረው እና እዛ ጋር ሊቀመጥ ሲሞክር ግን ይለዋል ዞሮ ሲል ምናምን ወደዚህ ነው የሚለውና ኢቭን ወንበር እንኳን መምረጥ አይችልም እንግዳው ሶ ያጎሳቁለዋል ባንድ በኩል ስንቀና ምናልባት ያልተጠበቁ ነገሮች እናረግ ይሆናል የተለመደውን የማስተናገድ ባህል እንጥስ ይሆናል ስለዚህ ባልየው ያን ነገር የሚያረጋው ሰውየን ለማበሳጨት ነው ወይስ ቀንቶ ነው አከራካሪ ነው ሶ እንዲህ ያን ነገሮች ስላሉበት ነው እንግዲህ ከዛ ውጪ እንግዳ ምን የተለየ ቴክኒክ አለው ዝግጅቱ ምን ይመስላል እሱንም ትንሽ ብታስረዱን አንዱ ልዩነቱ የመድረክ አቀራረቡ ነው ይሄ እንደምታዩት በመድረኩ ውስጥ ያለ ሌላ መድረክ ነው ሪያሊስቲክ በሆነ መንገድ ብንወስደው ያትክልት ቦታ ነው እንደምናፈሻ ያትክልት ቦታ ነው ሶ ሰዎቹ ከቤት ወጥተው ሚዝናኑበት ቦታ ነው ነገር ግን ከቲያትር አሳሰብ ኮንሰርት ነው እዚ አንድ መድረክ አለ እንደገና ሌላ መድረክ አለ ውስጥ መድረክ ሶ በመድረክ ውስጥ ያለ መድረክ ልክ በተውኔት ውስጥ ያለ ሌላ ተውኔት እንዳለ ሶ ይሄንን ያንጸባርቃል ማለት ነው ይሄ የመድረክ አገነባብ ሌላ ግን የሚሰጠው አንድ አድቫንቴጅ ምንድነው ከተለመደው መድረኩ ወለል ላይ ብቻ ካለው አሰራር ትንሽ ይለውጥልናል ለእይታ አንድ ሁለተኛ የተለያዩ ሌቭሎች ይፈጥራል ማለት ይሄ መቆሚያችን ነው ከዛ በኋላ ዚጋ ስንወጣ አንድ ሌቭል ከዚህ ከፍ እንላለን አንድ ሌቭል እና አንድ አክተር ዚጋ ቆሞ እንደዚህ ሊያወራ ይችላል ኦር ወይ ዚጋ ሰው የተለያየ ነው የሚሄደው ዚጋ ቆሞ ያወራል ከዛ በተረፈ ደግሞ ይቀመጣል መድረክ ላይም ስንሰራ በተለይ ዝግጅቱ ላይ ያደረግነው ምንድነው ብዙ ጊዜ ወደታች አንወርድም ወይ እንቀመጣለን ወይ እንነሳለን ከሁለቱ አያልፍም አሁን ግን ከዛ አልፎ ለምሳሌ ሚስት ዚጋ ሆና እንደዚህ የምታወራበት ቦታ አለ ሶ ይሄ አንድ ሌቭል ነው ሶ ከመቀመጫም ዝቅ ብላ ከዛ እንደገና ደግሞ ቁጥብላ የምታወራበትም አለ ሶ የተለያዩ ሌቭሎች ማድረግ ለተመልካቹ
ቫራይቲ ይፈጥርለታል አንድ ሁለት የአክተሮቹን ስሜት የበለጠ ሊገልጽላቸው ይችላል ሶ አንድ የሞከርነው አዲስ ነገር ይሄ ነው ብዬ ገምታለሁ ሌላ ዝግጅት ላይ ብዙ ጊዜ ዲቴል ነገሮች አይሳ ቲያትር ሲዘጋጅ ብዙ ጊዜ ዲቴል የሆኑ ነገሮች አንዳንድ የማይታሰብባቸው ጊዜያት አለ ሲያልፍ እንግዳ ያንዳንዷ ነገር ዲቴል በምን ልበልሽ በሜትር በመስመር ነው የተሰራው ፊዚክስ ቢሆን በሂሳብ የተሰራ ነው የሚመስለው ጊዜ ዝግጅት እኛም እንሞክራለንና ይታክታል አይደለም እነዚህ ግን በማይታክቱ መንገድ ያንዳንዷ ነገር በሂሳብ ተሰርታለች እና የተለየ እስከዛሬ ካሉት ዝግጅቶችም የተለየ ነገር ይዞ መጥቷል ያስባሉ ሌላ አሁን ይሄኛው ሌላው ጥቅም ለምሳሌ እዚ ላይ ወጣው ተዋንያን ይሰራሉ እዚ ላይም ደግሞ ይቀመጣሉ ለመቀመጫ ያገለግላል ከዛ በተጨማሪ ለምሳሌ የገጸባህሪያቱን ግንኙነት በአቀማመጥ ለመለየት እንሞክራለን ለምሳሌ ባልና ሚስት አብረው ተጫውተው ጥግና ጥግ ነው የሚቀመጡት ባልዛጋ ይቀመጣል ሚስት ሶ በመሐከላቸው ያለውን ርቀት በውስጣቸው ያለው በባህሪ ያለውን ርቀት አዎ በእይታ እንዲታይ ለማድረግ ሞክረናል እኔ ሞቴሉ አይደለሁ አንቺም ደስደሞናን አትወይ ምናልባት አንቺን በትራስ ማፈኑ አያቅተኝ ይሆናል ከዛ በኋላ ግን ራሱን ይገዛል ብለሽ ካሰብሽ ሞኝሽ እሱ ድሮ ቀረ እናቴ ፍቅር ክብር ግንኙነት ከሚባለው ጊዜ አልፎበታል ለማንኛውም ቲያትሩ እንዳለቀ እንግዳሽ ቤት መጥቶ ሲጫወት እንዲያመሽ ጋበሽ እሱስ ምን አለ ዛጋ ያለው እንዲያውም ለአንዳንድ ተመልካቾች ትንሽ ግራም ያጋባ ነው ሐሳቡ ትንሽ ራቅ ያለ ነገር ነው አው አንድ ተመልካች ለምሳሌ ይሄ ሜታ ቲያትር ነው የሚባለው ይሄ ከቲያትርም በላይ የሄደ ቴክኒክ የሚጠቀም ቲያትር ነው ብሎታል ምንድነው የሚሆነው ባልና ሚስት አብረው ሆነው እሷ ውጭ ነበረች የት እንደነበረች ይነግራታል እሱ አላየም ቤት ውስጥ ነበር የነበረው ስለዚህ ሲቲ ሆል ቲያትር ቤት ገባሽና ቦታው ስለሞላ ቆመሽ ያያየሽ ነው ማናም ይላታል ሶ የት ነው ያያት? እሷ ደግሞ አይደለም አትለው። ከዛ አጠገባ ያለውን ሰው ይነግራታል፣ መልኩን ሁሉ ይነግራታል። ከዛ ከሷ ጋር ያደረገውን ጭውውት ሁሉ ይነግራታል። እና ያ ይታያል። ያ የሚታየው እዚሁ ሲቲ ሆል ቲያትር ቤት እሱ መድረክ ላይ ሆኖ እሷ እዛ ባልከኒ ላይ ሆና ነው። አሁን ያ ምልሰት ነው ፍላሽባክ የሚሉት ነው ሊሆን አይችልም ምክንያቱም እሱ ነው የሚነግረን። ምናባዊ ነው ምናባዊ ከሆነ እንዴት ሊገምት ቻለ ያንን ሁለተኛ እሷ አይደለም ካላለችው ውነት ነው ማለት ነው ውነት ከሆነ ደግሞ እንዲለቁ ቻለ ሶ ከዛ በኋላ ደግሞ ምልሰት ነው እንዳንል በቀጥታ ይነጋገራሉ ባልየውና ሚስትየው ባልየው እዚህ መድረክ ላይ ሆኖ እሷ እዛ ጋር ሆና ባልከኒ ላይ ያወራሉ ሶ ምልሰት ከሆነ ከመልሰቱን ከፈጠረው ሰው ጋር ማውራት አይቻልም ያለፈ ነገር ነው አሁን ግን በቀጥታ ያወራ ሶ ይሄኛው ትንሽ ሰዎችን ያወዛገበ ቴክኒክ ነው ግን ዋናው ሐሳብ ምንድነው ጊዜን ማጥፋት ነው ጊዜ ምንድነው የሚያረጋን ሁሉ ነገር በተከታታይ ተራ በተራ እንዲካሄድ ማድረግ ነው አንድ ነገር ካን ነገር በኋላ ነው የሚሄደው ምክንያቱም ጊዜ ስለማይቆም ሶ ያንን ጊዜ ስናጠፋው ግን ባለፈ ጊዜ የተደረገን ነገርና አሁን ያለውን አንድ ላይ እናመጣው ታይም ኤንድ ስፔስን እዚ ላይ እየተቆረጠ ነው አዎ አዎ ስለዚህ ቦታው አሁን ሲቲ ሆል ቲያትር ቤት ባህልና አዳራሽ ቲያትር ቤት እየተሰራ ቲያትሩ እሷ ተመልካች ያለበት ቦታ ሄዳ መታወራ ከሆነ የሚነገረን ግን ሌላ ቲያትር ስታይ ነው ሶ እሺ ቲያትር ቤት ገብታለች ሌላ ቲያትር ያያየች ነው የሆነ ሰው አጠገቧ አለ
አሁን ግን ሌላ ቲያትር ያያየች ነው እንዳንል ደሞ ከባሏ ጋር ታወራለች እዚሁ ስለዚህ ቦታም ጠፋ ማለት ነው ይሄ የነሱ መኖሪያ ነው በቲያትሩ መሰረት ያኛው ቲያትር ቤት ነው ሶ ቲያትር ቤት ያለ ሰውና አንድ መኖሪያ ቤት ውስጥ ያለ ሰው እንዴት ነው ሊገናኝ የሚችለው ሶ አጌን የቦታን ልዩነት አጠፋ ነው ማለት ነው ሶ እንዲህ አይነት ሐሳቦች አሉ እንግዳ የተሰኘው ቲያትር ላይ አላዛር ሳሙኤልና ሀረገወይን አሰፋ እንግዲህ ዋና ዋና ገጸ ባህሪ ናቸው ለነገሩ ረዳት ገጸ ባህሪ ያለው ሊባል አይችልም ይሄ ቲያትር ምክንያቱም ሶስት ናቸውና ተመልካቾቼ ግን የእናንተን ገጸ ባህሪያት አያውቁም እኔ ደግሞ ቀደም ብዬ በጣም የሚገርም ቲያትር ነው እነዚህን ሰዎች መተዋወቅ አለባችሁ ይያልኩ ነበርና ትንሽ የእናንተን ገጸ ባህሪያት ለተመልካቾቼ ያስረዱልኝ ከማን እንጀምር አላዛር አላዛር እንግዳ የተሰኘው ተውኔት ውስጥ እኔ እንግዳን ገጸ ባህሪ የሚጫወተው እንግዳ ገጸ ባህሪ አንድ የመሰጠችው የማያውቀው ሰው ሚስት ቲያትር ቤት አግኝቷት ዛሬ ለምን አብረን የሆነ ሰዓት አናሳልፍም ስላለችው ቤቷ ድረስ መጥቶ ነው እንግዳ እና እንግዳ እንደ እንግድነት ትንሽም የሷ ልብ ማማለል አስቡ ይቅርታ አንተ ልበልህ ወይስ አንቱ ብንመሳሰል ምን ይመስላል አንተ የተፈጠርከው ውሽማ ለመሆን ይሄንን ባለማወቅ መልክን ስትጠበስ ተናናለ ራሴ የዚህ ጊዜ ነው እንኳን ባልሆንኩ ብዬ እድሌን ማመሰግን መከራውን የሚበላ እንግዳ ነው ማለት መከራውን የሚበላ እንግዳ ዋናው እንግዳው መከራውን የሚበላው እሱ ነው እሱ ነው የሀረገወይን የኔ ገጸ ባህሪ ሚስት ናት በኑሯ ደስተኛ አልሆነች ሚስት ናት ደስታን ፍለጋ ከባሏ ጋር ብዙ አይነት ጨዋታዎች ይጫወታሉ እና ጨዋታውን ሲጫወቱ ነው የሚያልቀው ተጀምሮ እስኪያልቅ ደስ የሚል ጨዋታ ነው የሚጫወቱት በጣም ይጫወታሉ በነገራችን ላይ እኔ ቲያትሩን ስደጋግም ያየው ነበርና ሳየው ርሱ እንግዳ ሳይሆን እቺን አጫዋታ ቢባል ይያልኩ ነበር እንደሱ በቃ በቀላሉ ሄና ይሄ ነው በኑሯ ደስታ ይራቃት ሴት ናት ደስታን ይፈልጋሉ ለተመልካቾቻችን መንጋብዘው ጨዋታችን ነው መታችሁ سنጫወት ይው አብራችሁን ትጫወታላችሁ በጨዋታው መሃል ግን ጨዋታ እስከምን ድረስ ነው የሚለውንም ነገር ሰዎች ልብ እንዲሉም የሚለው ነገር ያለ ይመስለኛልና እስቲ ሐሳቡ ላይ እናንተም ትንሽም ተካፍሉኝ ነገር ካለ ገደብ የለውም በርግጥ እንግዳ ላይ ይሄ ይመጣል አሁን እንዲ ሊያረጉ ነው ብለሽ እንት ማለት አትችም መገመት አትችም የእንግዳ አሪፍ አሪፍ ፓርቱ እሱ ነው እዚህ ድራማ ላይ ምንም ነገር መገመት አትችም ተጀምሮ እስከሚጨረስ ትንሽ ለየት የሚል ነገር አለው ከሌሎች ፍሌዎች የሚለየው በሱ ይመስለኛል እንግዳ እንዴት ይመስላል አዎ እንዳለችው ገደብ የለው ተውኔቱ አቀራረብ ፎርሙ ይመስለኛል ትንሽ አብዘርድ ነክ የሆነ ነገር ዘመናዊነቱ ትንሽ የረቀቀ የተውኔት አቀራረብ ይዳሰሳል ተረፈ ኖርማል ነው ማህበረሰቡ የሚኖርበት የራሱ የሆነ ባህል አለው ያንን የሚያዘምን ያመለካከ ረቀቅ ያለ አመለካከት ተመልካች እንዲኖረው የሚያበረታታ አይነት አቀራረብ አለው ለምሳሌ መጥቀስ ይቻላል ለምን ተውኔት አንሰራ ለማን ነው የምንሰራው ለምን ጋብዘው እንግዳ የት ሆኑ የት ተቀምጡ እዛ ጋር እንደ ተመልካች ተቀምጡ ነው አብሩን ይስራ ልክ እንደ ህይወት ነው እንግዳ ለኔ ህይወት ላይ የሚያጋጥምሽን እንግዳ ቤትሽ ብትጋብዙ ምታወሩትን ምናምን ይሄ ተቀመረ እንደ በዚህ ተጀምሮ በዚህ ይጨረሳል የምትዩ ነገር የለውም የነዚህም ሰዎች ህይወት ልክ እንደ ህይወት እንደ ሪል ላይፍ
በምን ይጀምራል በምን ያልቃል መወሰን የምትችዩ ነገር አይደለም ተመልካች ሆነሽ ስታይ እንደ ፕሌኛ ልናቀው እንችላለን እንደሱ ነው አሁን አረግነን ያቋረጠች ነው ቀደም እንዳቋረጠች ተመልካቹ መጥቶ ቢያዩ ይሻላል እንደሱ ይሻላል በቃ እንግዳ እንደ ባህላችን አልተከበረም ለምን አልተከበረም ይሄን ጥያቄ መልስ ተመልካች መጥቶ ቢያዩ ይሻላል ወነትም ትክክል ወላልች አረግ ከዛ ሌላ ግን ሲምፕሊ ልንገልጻቸው መንቻላቸው ነገሮች አሉ እምነት ያመለካከታቸው ያንዳንዱ ገጻባሪዎች ባንድ ጉዳይ ላይ ያላቸውን አመለካከት ጥግ ድረስ ያሳዩናል ይነግሩናል ያ ደግሞ ቀለየት ያለ አመለካከት ነው ያለው ያለየት ያለ አመለካከት እንዴት ነው ምን አይነት ነው ተመልካች መጥቶ ቢጋበዘው ነው የሚሻለው እዚህ ከነገር ነው እዚህ ከዚህ ጥልቀት የባሰ መመለከታለው ሊል ይችላል አዎ ሊሆን ይችላል እንግዲህ ያው ተመልካቾች ይሄንን መተው አይተው እኔም በፌስቡክ እንዲያደርሱኝ ይፈልጋለሁ ምክንያቱም እኔ እንግዳ እንደ ባህላችን ይከበራል እዚህ ቤት መጫወቻ ነው ብያለሁ ይሄን አስተያየት ተመልካቹ መጥቶ የራሱን አስተያየት ይሰጣል ወይም ደግሞ ሰው እስከፈለገው ድረስ ከተናገረ የሚያስበውን ነገር ካደረገ ከዚህም በላይ የሚሄድበት ቤትም ሊኖር ይችላል አላውቅም እኔ እሱን እንግዲህ ተመልካች ይፈርዳል ግን ከዛ ውጪ እነዚህ አይነት ሐሳቦችን እንዴት ነው በቲያትር መልክ አንዳንዶቹ ለየት ያሉ ፍልስፍናም ናቸው እና በቲያትር ማድረሱ ያው የቲያትርን ኃይል ተጠቅሞ ወደ ማህበረሰብ ለማድረስ የተደረገው ሙከራ ምን ታስቦ ነው ትላላችሁ እንደናንተ እኔ ከተፈቀደልኝ በቃ መሰልጠን ይሄ ነው ዘመናዊነት ይሄ ነው ቲያትሮቻችን የኖሩ የቲያትሮቻችን አቀራረብ ይታወቃሉ ከዛ ለየት ያለ ሁልጊዜ ቲያትር ውስጥ ምን ያው ነገር አለ በዝግጅት ልቆ ወር በሰንጽሁፍ ልቆ ወር በተወናው ልቆ ቲያትሮች ተመራጭ ሆናሉ ብዙ ጊዜ ምን ያው ነገር ያ ነው ቲያትሮች በሚያስተላልፉት መልእክት ሐሳብ ልቆ ደግሞ ሀገራችን ውስጥ እየተጀመረ ነው ነበሩ ካሁን በፊትም ሌሎች ለረጅም ጊዜ ደግሞ የሆነ ነገር ለዝቦ ነበረ አሁን ደግሞ እንግዳ ካሁን በፊትም የዛሬ 20 ምናምን አመት አካባቢ እንግዳ ቀርቦ ነበረ ያኔ ከቀረበበት አቀራረብ በላቅ ሁኔታ ለመቅረብ ደግሞ ተሞክሯል አሁን ለማስተላለፍ የተፈለገው ሐሳብ ብቻ አይደለም ቲያትርን የሚያስመርጠው ያቀራረቡ ሁኔታ የትወና ምጣኔ ትንሽ ዘመናዊነት ነው ነገሮችን በሙሉ ከባድ የምንላቸው ብዙ መቶ ተዋናዮችን አሳትፈው የማይመጡ ስሜቶችን በሶስትና በአራት ሰው በአንድ ሰው ተወና ሁሉ ማምጣት እየተቻለ ነው ትንሽ ላቅ ማለት የቲያትር ጥበባችን ይታይበታል ማለት ነው ከዚህ የተሻለ የምጨምረው ነገር ያለ አይመስለኝም ጥሩ ተወና ጥሩ ዝግጅት ጥሩ ሐሳብ የተነሳበት ፕሌይ ነው ሰው ይሄንን መጥቶ ቢያየው ደስ የሚል ነገር ነው ሰው ገብቶ ሲያየው ደግሞ የተለያየ አመለካከት አሁን አንቺ እንግዳ ይቀለድበታል ወይ እንዳልሽው የተለያየ ሰው ሲመጣ የተለያየ ትርጉም ይዞ ነው የሚሄደው እንግዳን አይቶ እንዲህ ለማለት ተፈልጎ ነው ብሎ ተመሳሳይ ሐሳብ ነው ያልሰማው እና በጣም ደስ ይለኛል የተለየ አቀራረብ ነው ከጥሩ ተዋናዮች ጋር መሰራው እንዳየሽው እግዚአብሔር ይመስገን በትወናም በዝግጅትም the best አሪፍ ቲያትር ነው ከዚህ በላይ ባናወራበት ይሻለኛል እንግዲህ ተመልካቾች ሰምተዋል ሀረግን የሚያደንቁ እንግዲህ ያላዛርን የሚያደንቁ best play ነው ብሏል መታይ ስለያየሽውም ስለጠየቅሽን እናመሰግናለን እሺ ስለ እንግዳ ቲያትር ለመናገር እስካሁን ያልነው ብቻ አይበቃም ምክንያቱም በየጊዜው እዚህ ቲያትር ላይ ለውጦች ይደረጋሉ በየጊዜው ማሻሻያዎች ይደረጋሉ ስለዚህ እስካሁን ያልነው ቲያትሩን ይገልጻል ማለት አይቻልም በየጊዜው ከመደረግለት ማስተካከያ አንጻር እኛ ማለት ምን ይችላል ምንድነው ይሄንን ቲያትር መታችሁ ተመልከቱት ነው ማለት ምን ይችላል ይህ ቲያትር እንግዲህ ዘወትር እሁድ 12 ሰዓት ላይ መዘጋጃ ቤት አዲስ አበባ መዘጋጃ ቤት ይገኛል እንግዲህ ይሄንን ቲያትር እንድትመለከቱ እየጋበዝናችሁ እኛ ግን እዚህ ቲያትር ላይ የነበረን ቆይታ በእንዲሁ ሁኔታ ጨርሰናል ሳምንት በሌላ ፕሮግራም እንገናኛለን